ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። አበይት ነጥቦችን በማስቀደም እንጀምርም። እናቱ በወታደሮች የተገደለችበት ህፃን የእናቱን አስክሬን ተደግፎ ደም እየፈሰሰው መገኘቱ ተነግሯል። ልጇን አዝላ በጥይት ተደብድባ ተገደለች ስለተባለችው እናትም መረጃዎች ወጥተዋል። ከሰሜን ሸዋ ዞን በረሃት ወረዳ መተህብላ ከተማ የተሰማውን አሳዛኝ መረጃ በዜናችን እንቃኛለን። በደቡብ ጎንደር ዞን በአንድ አመት ውስጥ ብቻ ከ600 በላይ ሴቶች የተለያዩ ጥቃቶች ተፈጽሞባቸዋል ተባለ። በተያዙ አዲስ አመት ደግሞ በአንድ ወር ውስጥ ብቻ 15 ሴቶች ተደፍሯል የሚል መረጃ ተሰምቷል። ተጨማሪ ያለን የኮንታ ነዋሪዎች ኢቢኤስ ቴሌቪዥን ይቅርታ ይጠይቅ ሲሉ ቅሬታቸውን አሰሙ። የኮንታ ነዋሪዎች በኢቢኤስ ቴሌቪዥን ላይ ቅሬታቸውን ያሰሙት በምን ምክንያት ነው የሚለውን እንነግራችኋለን። ኤርትራ በሶማሊያ ጦሯን ለማስፈር በድብቅ ስምምነት መድረሷ ተዘግቧል። ኤርትራ በምን ያህል ሺዎች የሚቆጠሩ ወታደሮቿን ሶማሊያ ላይ ለማስፈር ተስማማች የሚለውን እንመለከታለን። ንግድ ባንክ የዶላር መሸጫ ዋጋውን በ8 ብር ቀነሰ። ባንኮች የውጭ ምንዛሬን የሚገዙበትና የሚሸጡበት የልዩነት መጠን ከ2% እንዳይበልጥ የሚገድብ መመሪያ ይፋ ሆኗል። ሌላኛው መረጃችን ነው። የኢትዮ ታይምስ ቤተሰቦች ከነዚህ መረጃዎቻችን በተጨማሪ የኢትዮጵያ አየር መንገድ ወደ ሱዳን በረራ መጀመሩ፣ የቤንሻንጉል ጉሙዝ ክልል ከታጣቂዎች ጋር በተያያዘ 130 ሚሊዮን ብር ያስፈልገኛል ማለቱ የምንመለከታቸው መረጃዎቻችን ናቸው። እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን። መልካም ቆይታ ይሁንላችሁ። ይህ ኢትዮ ታይምስ ነው። የቤንሻንጉል ጉሙዝ ክልል የቀድሞ ታጣቂዎችንና ተፈናቃዮችን ለማቋቋም ለዚህ አመት ብቻ ከ130 ሚሊዮን ብር በላይ ያስፈልገኛል አለ። የቤንሻንጉል ጉሙዝ ክልል ትጥቃቸውን ፈተው ወደ ሰላማዊ ኑሮ የተመለሱ የቀድሞ ታጣቂዎችንና በጸጥታ መደፍረስ ከቀያቸው ተፈናቅለው የነበሩ የማህበረሰብ ክፍሎችን ለማቋቋም በዚህ አመት ከ130 ሚሊዮን ብር በላይ ለማሰባሰብ ማቀዱን ገልጿል። ክልሉ ለመልሶ ማቋቋም ስራው የሚያስፈልገውን የገንዘብ መጠን የሚያፈላልግ የሀብት አሰባሳቢ ኮሚቴ ማቋቋሙን አስታውቋል። የቤንሻንጉል ጉሙዝ ክልል ካቢኔ አባላት እሁድ ጥቅምት 3 ቀን 2017 ዓ.ም ምህረት ባካሄዱት አስቸኳይ ስብሰባ ኮሚቴው በአጭር ጊዜ ወደ ስራ እንዲገባ ውሳኔ አስተላልፈዋል። የገቢዎች፣ የፋይናንስ፣ የንግድ፣ የሰላምና ጸጥታ ቢሮ ኃላፊዎችን በውስጡ ያካተተው ኮሚቴው የክልሉ ማህበረሰብና የተለያዩ ድርጅቶችን አስተባብሮ የሚፈልገውን የገንዘብ መጠን የማሰባሰብ ስራን በበላይነት የመምራት ኃላፊነት የተጣለበት መሆኑን ተነግሯል። የሀብት አሰባሳቢ ኮሚቴውን ማደራጀት ያስፈልገው የክልሉ መንግስት ካለው የበጀት ውስንነት አንጻር ስራውን በራሱ አቅም ብቻ ለማከናወን የማይቻል በመሆኑ ምክንያት መሆኑን የክልሉ የካቢኔ ጉዳዮች ጽህፈት ቤት ኃላፊ አሻፍሪ ሀጂ ተናግረዋል። ክልሉ ለመልሶ ማቋቋም በዚህ አመት ለመሰብሰብ ያቀደው ከ130 ሚሊዮን ብር በላይ መሆኑን የገለጹት አቶ አሻፍሪ ሆኖ ማጠቃላይ ስራው ከዚህም በላይ በጀት እንደሚያስፈልገው አስረድተዋል የሚለው የኢትዮጵያ ኢንሳይደር ዘገባ ነው። የኮንታ ነዋሪዎች ኢቢኤስ ቴሌቪዥን ይቅርታ ይጠይቅ ሲሉ ቅሬታ አሰሙ። ኮንታ ማለት የጥጋብ ምድር ናት ያሉት ነዋሪዎቹ በኢቢኤስ ቴሌቪዥን ፕሮግራም ላይ በዚህ እንዳትሄዱ ኮንታ ትገባላችሁ እያሉ ማፌዛቸው ተገቢ አይደለም ሲሉ ወቅሰዋል። በተጨማሪም በኢቢኤስ ቴሌቪዥን በተላለፈ ማስታወቂያ ላይ ኮንታ ትገባላችሁ የሚለው በድርጅት ማስታወቂያ ላይ በድምጽ ተሰርቶ ኮንታ መግባትን እንደ መጥፎ ነገር በማድረግ በማስታወቂያ ጣቢያ ላይ ሲተላለፍ ተመልክተናል ሲሉም የኮንታ ተወላጆችም ይህንን ተግባር አውግዘዋል። ኮንታ ማለት የእህል ልመናና እርዳታን የማታውቅ ምድር ናት። ኮንታ የፍቅር ምድር ናት። ዛሬ ላይ አማራ፣ ኦሮሞ፣ ወላይታ፣ ሀዲያ፣ ከፋ፣ ዳውሮና ሌሎችም ብሔሮች ተዋደውና ተፋቅሮ የሚኖሩባት ሀገር ናት ሲሉ ነዋሪዎቹም ቅሬታቸውን ገልጸዋል። እንግዳ አክባሪዎች ነን ያሉት ቅሬታ አቅራቢዎቹም ኮንታ ተገባላችሁ ያለው ሰውዬ ሁኔታ ብቻውን ለእንግዶች ምን ያህል ክብር እንዳለን አመላካች ነው ያሉ ሲሆን ለአንድ ቀን ኮንታን አይቼ መለሳለሁ ብሎ የመጣ ሰው ሳምንታትን የሚቆይባት ምድር ናት እንጂ ተገብቶ የማይወጣባት አይደለችም ብለዋል። በማህበራዊ ሚዲያ ላይ እንደዚህ ከሄዳችሁ ኮንታ ትገባላችሁ በሚል በሰፊው ተሰራጭቶ የነበረው ቪዲዮ ላይ የሚታየው ግለሰብ አነጋገሩ እንዲሁም እንግዳ አቀባበሉ ሁኔታውን እንደመነሻ በመውሰድ በማህበራዊ ሚዲያዎች የተለያዩ ቀልዶች ሲቀለዱ ዝም ብለን አይተናል ያሉት የኮንታ ነዋሪዎች አሁን ከማህበራዊ ሚዲያ አልፎ ወደ ዋና ሚዲያ መምጣቱ ቅሬታቸውን ከፍ እንዳደረገው ገልጸዋል። በኢቢኤስ ቴሌቪዥን እሁድን በኢቢኤስ ፕሮግራም ላይ በዚህ እንዳትሄዱ ኮንታ ትገባላችሁ እያሉ ሲያፌዙ አይተናል ያሉት ኮንታዎቹ እንደሱ አትደዊ ኮንታ ትገቢያለሽ እያሉ በሚዲያ ያላግባብ ቃሉን መጠቀማቸው ቅሬታ አሳድሮብናል ብለዋል። በተጨማሪም በኢቢኤስ ቴሌቪዥን በተላለፈ ማስታወቂያ ላይ ኮንታ ትገባላችሁ የሚለው በድርጅት ማስታወቂያ ላይ በድምጽ ተሰርቶ
كونتا مكباتن اندمت فونا غرب مارغ ما استوكيا بطابي على سيت تلالف تملكتنا البلوال هلوم يكونتا تولا جوشنا يتوبيا زيغوش اندهاينات ميديان تكبار مكوما لبنشلو يكونتا نواريوشم كريتا شون عدرسون يميلو يفاست مرجازة غبانو በደቡብ ጎንደር ዞን በአንድ አመት ውስጥ ብቻ ከ600 በላይ ሴቶች የተለያዩ ጥቃቶች ተፈጽሞባቸዋል ተባለ። በተያዘው አዲስ አመት በአንድ ወር ውስጥ 15 ሴቶች መደፈራቸው ተነግሯል። በደቡብ ጎንደር ዞን ባለፈው በጀት አመት ከ600 በላይ ሴቶችና ህፃናት ላይ የገንዘብ መነጠቅ፣ ያስገድዶ መድፈርና የድብደባ ወንጀል እንደተፈጸመባቸው ተሰምቷል። በዚህ በጀት አመትም 15 ህፃናት ላይ ያስገድዶ መድፈር ወንጀል ተፈጽሞባቸው በደብረታቦር ሪፈራል ሆስፒታል ህክምና እየተደረገላቸው ነው የተባለው። አብዛኞቹ ወረዳዎች በወቅታዊ የሰላም ችግር ምክንያት መረጃ ማግኘት አልተቻለም የተባለ ሲሆን ይህም የተጎጂዎች ቁጥር ከዚህ ሊበልጥ እንደሚችል ስጋትም ፈጥሯል። በዞኑ በሴቶችና ህፃናት ላይ የሚደርሰውን ጥቃት ለመከላከል የጎጂ ልማዳዊ ድርጊት ኮሚቴ ተቋቁሞ የጋራ ቅድም ታቅዶ ለመስራት ቢታሰብም ባለው ወቅታዊ የሰላም ጦት ምክንያት ተንቀሳቅሶ ለመስራት ምቹ ሁኔታ ለመኖርና የሚመለከታቸው ባለድርሻ አካላትም ተሳትፎ ዝቅተኛ ነው የተባለው። የኢትዮጵያ አየር መንገድ ወደ ፖርት ሱዳን በረራ ጀመረ። የኢትዮጵያ አየር መንገድ ከዛሬ ጀምሮ ወደ ፖርት ሱዳን ከተማ በየቀኑ የሚደረግ አዲስ በረራን ጀምሯል። አየር መንገዱ ከዚህ ቀደም ወደ ሱዳን ዋና ከተማ ካርቱም በሳምንት 3 ጊዜ በረራ ሲያደርግ የቆየ ሲሆን በሱዳን ባለው ጦርነት ወደ ካርቱም የሚያደርገውን በረራ አቋርጦ እንደነበር አስታውሷል። ወደ ካርቱም ሲያደርግ የነበረውን በረራ ያቆመው አየር መንገዱ አሁን ላይ የመንግስት ኃይሎች ዋና መቀመጫ ወደ አደረጓት ፖርት ሱዳን መብረር ጀምሯል ብሏል። የብሔራዊ ባንክ ውሳኔን ተከትሎ ንግድ ባንክ የዶላር መሸጫ ዋጋውን በ8 ብር ቀነሰ። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች የውጭ ምንዛሪ በሚገዙበትና በሚሸጡበት መካከል ያለው የዋጋ ልዩነት ከ2% መብለጥ እንደሌለበት ያወጣውን መመሪያ ተከትሎ ግዙፉ የኢትዮጵያ ንግድ ባንክ የዶላር መሸጫውን በ8 ብር ቀነሰ። መንግስት ሐምሌ 22 ቀን 2016 ዓ.ም ህረት ተግባራዊ ማድረግ የጀመረው የብር የማዳከም ወይም የውጭ ምንዛሬ ግብይትን በገበያ ዋጋ እንዲወሰን ያወጣውን ፖሊሲ ተከትሎ በባንኮች የሚካሄደው የውጭ ምንዛሬ ግብይት በከፍተኛ ደረጃ ጨምሮ የባንኮች 1 ዶላር መግዣ ዋጋ ከ115 ብር በላይ ማድረሱ ይታወቃል። ባንኮቹ ለደንበኞቻቸው 1 ዶላርን የሚሸጡበት ዋጋ ደግሞ እስከ 128 ብር ከፍ ብሏል። በዚህ የግብይት ሂደት ውስጥ በሀገሪቱ ያሉ ባንኮች የውጭ ምንዛሪ የመሸጫና የመግዣ ዋጋቸውን በየዕለቱ እየወሰኑ ይፋ ሲያደርጉ የቆዩ ሲሆን በመግዣና በመሸጫ ዋጋቸው መካከል የጎላ ልዩነት ሲታይ ቆይቷል። በአብዛኞቹ ባንኮች በዶላር መግዣና መሸጫ ዋጋቸው መካከል ያለው ልዩነት ከ10% በላይ ነው። በዚህም መሰረት የሀገሪቱ ማዕከላዊ ባንክ ከዛሬ ጀምሮ ተግባራዊ እንዲሆን ባስተዋወቀው አዲስ ፖሊሲ ባንኮች በውጭ ምንዛሪ የመግዣና የመሸጫ ዋጋ መካከል ያለው ልዩነት ከ2% መብለጥ እንደሌለበት ወስኗል። ይህንንም ተከትሎ መንግስታዊው የኢትዮጵያ ንግድ ባንክ ባለፉት ቀናት የውጭ ምንዛሪ ሲያገበያይበት በነበረው ዋጋ ላይ ጉልህ ቅናሽ አድርጓል። ንግድ ባንክ ዛሬ ጥቅምት 5 ቀን 2017 ዓ.ም ተመረተ ባወጣው ዕለታዊ የውጭ ምንዛሪ ግብይት የዋጋ ዝርዝር ላይ የዶላር የመሸጫ ዋጋው ከትላንቱ ጋር ሲነጻጸር የ8 ብር ቅናሽ አሳይቷል። ባንኩ ያደረገው ይህ ማስተካከያ በአንድ ዶላር መሸጫና መግዣ ዋጋ መካከል ያለው ልዩነት ወደ 2% አውርዶታል። ንግድ ባንክ ሰኞ ጥቅምት 4 ቀን 2016 ዓ.ም ተመረተ የዶላር የመሸጫ ዋጋው 123 ብር ከ63 ሳንቲም ነበር። መግዣው ደግሞ 112 ብር ከ39 ነበር። ይህም በሁለቱ ዋጋዎች መካከል የነበረው ልዩነት የ9.2% ነበር። የብሔራዊ ባንክ ውሳኔን ተከትሎ ንግድ ባንክ ዛሬ ማክሰኞ ባደረገው የውጭ ምንዛሬ ግብይት ዋጋ ማስተካከያ የዶላር መግዣ ዋጋ 113 ብር ከ13 ተደርጓል። መሸጫውን ደግሞ 115 ብር ከ39 በማውረድ የ8 ብር ቅናሽ ታይቶበታል። ይህ የባንኩ እርምጃ ብሔራዊ ባንክ ባስቀመጠው የ2% ልዩነት ውስጥ የሚገኝ ነው። ብሔራዊ ባንክ አዲሱን መመሪያ በተመለከተ በሀገሪቱ ለሚገኙ ሁሉም ባንኮች በደብዳቤ ያሳወቀ ሲሆን እስከ ረቡዕ ድረስ ውሳኔውን ተግባራዊ እንዲያደርጉ አዟል። እስካሁን ባንኮች በሚያወጡት ዕለታዊ የውጭ ምንዛሬ ዋጋ መሰረት ጸደይ ባንክ በመግዣና በመሸጫ ዋጋው መካከል ያለው ልዩነት በማጥበብ ንግድ ባንክን ተከትሏል። ሌሎችም ተመሳሳይ እንደሚያደርጉ ይተበቃል። የባንኮች የውጭ ምንዛሬ ግብይት ተመን በተመለከተ በውጭ ምንዛሬ መግዣና መሸጫ ዋጋ መካከል ከፍተኛው ልዩነት የታየው በአዋሽ ባንክ ነው። ባንኩ ትላንት ይፋ ባደረገው የዶላር መሸጫና መገበያ ዋጋ መካከል ያለው ልዩነት የ11.5% ነው። ባለፉት ወራት በሀገሪቱ ውስጥ በሚካሄደው የውጭ ምንዛሬ ግብይት ላይ ያሉ ሂደቶችን ሲከታተል መቆየቱን የገለጸው ብሔራዊ ባንክ
ባንኮች በሚያካሂዱት የውጭ ምንዛሬ ግዥና ሽያጭ መካከለ ያለው ልዩነት ዓለም አቀፍ አሰራርን የተከተለ መሆን ስላለበት መመሪያውን ማውጣቱን አመልክቷል። ይህ ቢሆንም ግን ባንኮች የምንዛሬ መግዣና መሸጫ ዋጋቸውን ከደንበኞቻቸው ጋር ባላቸው ስምምነት መሰረት ማካሄድና ማሳወቅ የሚከተሉ ሲሆን ከውጭ ምንዛሬ ሽያጭ ጋር በተያያዘ የሚጠይቋቸውን ኮሚሽኖች ከምንዛሬ መሸጫና በተናጠል ለደንበኞቻቸው እንዲያሳውቁም ብሔራዊ ባንክ አዟል። እናቱ በወታደሮች የተገደለችበት ህፃንም የእናቱ አስክሬን ተደግፎ ደም እየፈሰሰው ተገኘ ተብሏል። እናት ልጇን አዝላ ተገደለች የሚለው የኢትዮ 251 ሚዲያ ዘገባ ነው። ኗሪነቷ ሰሚን ሸዋ ዞን አሳግርት ወረዳ ሶጣን ቀበሌ ሆነችው የሁለት ልጆች እናት ወይዘሮ አስበራ መሐመድ ኑር በረህት ወረዳ መተህብላ ከተማ ልጇን አዝላ በመጓዝ ላይ ሳለች የመንግስት ወታደሮች በጥይት ደብድበው ገሏታል ተብሏል። ጥቅምት 1 ቀን 2017 ዓመተ ምህረት ከጧቱ 2 ሰዓት ልዩ ስሙ 03 ቀበሌ ተብሎ በተጠራ ስፍራ የመከላከያ ሰራዊት አባላት በጥይት ደብድበው ገሏታል ሲል ዘገባው አስነብቧል። ማህበረሰቡ በስፍራው ሲደርስም ህፃን ልጇን ጭምር በጥይት ተመቶ ደም እየፈሰሰው ከእናቱ አስክሬን ጎን ህፃኑ ተገኝቷል ተብሏል። የሁለት ልጆች እናት የሆነችው አስበራ መሐመድ ኑር የሁለት አመት ልጇ ከወደቀበት ስፍራ አጠገብ ቁጭ ብሎ ሲያለቅስና ደም ሲፈሰው በአካባቢው የሚንቀሳቀሱ የፋኖ አባላት አግኝተውት ለቅርብ ቤተሰቦቿም አስረክበዋል ሲል ዘገባው አክሏል። ኤርትራ በሶማሊያ ጦሯን ለማስፈር በድብቅ ስምምነት ላይ መድረሷ ተሰማ። ይህ የተሰማው የኤርትራው መሪ ፕሬዝዳንት ኢሳያስ አፈወርቂ የግብጽና የሶማሊያ መሪዎችን በሀገራቸው ጋብዘው ባሳለፍነው ሳምንት መጨረሻ ባገኙበት ወቅት ነው። ሶስቱ ሀገራት በጋራ የወጡት መግለጫ ላይ ይህ የኤርትራን ጦር በሶማሊያ የማስፈር ጉዳይ ባይተከስም 12000 የኤርትራ ጦር አባላትን ሶማሊያ ላይ ለማስፈር ስምምነት ላይ መደረሱን የዲፕሎማቲክ ምንጮች ነገሩኝ የሚለው የመሰረት ሚዲያ ዘገባ ነው። በይፋ የተነገረው መግለጫ ላይ ሶስቱ ሀገራት የግዛታዊ ሉዓላዊነታቸውን በጥብቅ እንደሚያስከብሩ እንዲሁም በሀገሮቻቸው ጣልቃ ገብነትን እንደማይታገሱ መግለጻቸው ተሰምቶ ነበር። ከዚህ በተጨማሪም ሀገራቱ በውጭ ጉዳይ ሚኒስትሮቻቸው የሚመራ የፖለቲካ ምክክር ኮሚቴ አቋቁመው በየጊዜው እየተገናኙ ለመምከርም ቀጠሮ ይዘዋል። የቀጠናው ተንታኞች የነዚህ ሶስት ሀገራት ምክክር ኢትዮጵያን ከሁሉም አቅጣጫ በመከበብ ከማስጨነቅ የመነጨ እንደሆነ በመግለጽ አካሄዱ አደገኛና ቀጠናውን ወደ ግጭታው ድማ ሊቀይር የሚችል እንደሆነ እያሳሰቡ ይገኛሉ። ይሁንና የውጭ ጉዳይ ሚኒስትር ቢሮ ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ ከኤርትራ ጋር ያላት ግንኙነት ሰላማዊ ነው በነበረበት ቀጥሎ ይገኛል ማለታቸው ይታወሳል። ቃል አቀባዩ ሁለቱ ሀገራት አሁን ላይ መልካም ጉርብትናና ወዳጅነት አላቸው ቢሉም ግንኙነታቸው በቅርብ ወራት ውጥረት የተሞላበት እንደሆነ የተለያዩ ክስተቶች ማስረጃ ናቸው። የኢትዮጵያ አየር መንገድ ወደ አስመራ ሲያደርገው የነበረው በረራ ከወር በፊት መቋረጡ አሁን ደግሞ የስልክ ግንኙነት እንዲቋረጥ መደረጉ የዚህ ማሳያዎች ናቸው። በድንበር የማይገናኙት ግብጽ፣ ሶማሊያና ኤርትራ አስመራ ላይ መጣመራቸውን የኢትዮጵያ መንግስት ከመጣጣል ይልቅ በትኩረት ሊመለከተው እንደሚገባ ተንታኞች እየገለጹ ይገኛሉ ይላል ዘገባው።